አባ አንተን ያለ ሁሉ ዳነ ዘምሩ አባ አንተን ያለ ሁሉ ዳነ አቡነ ዮሐንስ እጅጌ ዮሐንስ ዳነን ዋንተ ፈውስ ብፁዕ ዲናሶር እምነ ጽዮን በሰው ልጅ አምሳያ ወለዱ ብርሃን በኢየሩሳሌም በምድረ ሳረራ እጅጌ ዮሐንስ በአምላክ ተሰራ አባ አንተን ያለ ሁሉ ዳነ አባ አንተን ያለ ሁሉ አቡነ ዮሐንስ አቡነ ዮሐንስ እጅጌ ዮሐንስ ዳነን ባንተ ፈውስ አባ አባ አንተን ያለ ሁሉ ዳነ አባ አንተን ያለ ሁሉ ዳነ አቡነ ዮሐንስ እጅጌ ዮሐንስ ዳነን ባንተ ፈውስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በቸርነቱ ጠብቆ የሰይጣን የዳብሎስን ሴራ እንቢ ብላችሁ ጠላትን ረግጣችሁ ወደዚህ ቅዱስ ቦታ እንድትመጡ የረዳችሁ አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ፣ ህፃናትን ጨምሮ ሰላም ላችኋለሁ። እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። አምላካችን በቸርነቱ ብዛት ጠብቆ አክብሮ በድጋሚ አሰባሰበን። ገና ነው ንጉሥ ኤልሻዳይ አማኑኤል ድንግል ማርያም ልጅ ለስም አጠራሩ ክብር ምስጋና ለስሙ ይሁን። በዚህ ቤተክርስቲያን እጅግ ታምራቱ የበዛና ብዙ ድንቅ ስራ እየሰራ ያለ የሞቱን ነፍሳት አንስቶ ነፍስ ዘርቶ እንደገና አቁሞ የሚያሰድ ጻድቅ ነው ያለን። ክብር ምስጋና ለአምላካችን እንበው። እያችሁ የእግዚአብሔር ልጆች፣ የጨለመ ሲመስልን ይነጋል፣ ያዘነ ስንሆን እንደሰታለን፣ የራቅነ ስንባል እንቀርባለን። ስለዚህ ኢትዮጵያ ኦርቶዶክስ ተዋሕዶ ንጽሕት ቅድስት ጸጥ ያለች ቀጥ ያለች የማትወዛወዝ ለዘላለም የምትኖር እንደነዚህ ያሉ ጻድቃን ጻድቅ የመነኑ የበቁ እኔና እናንተን ብቻ የሚጠብቁ ስለ ዓለም የሚጠብቁ የሚጨነቁ ስለ እኔና ስለ እናንተ ዋጋ የሚከፍሉ አያችሁ፣ የሞተውን ሕፃን አስነስተው አቁመው ለክብር ያበቁ ጻድቅ ተመልከቱ፣ የእግዚአብሔር ልጆች። ስለዚህ ከዚህ በላይ ታሪክ የለም በዘመናችን የእግዚአብሔር ልጆች። እምነት ግን ያስፈልጋል። እስከ መጨረሻ የታመንክ በቃል ሁን ነው መታመን ነው ዛሬ የሚያስፈልገን። ስለዚህ ለሁሉ ነገር ፈቅዶ እግዚአብሔር የጻድቁ ምልጃ ረድቶን ይህን ስንሰራ እኔ ዛሬም ላመሰግናቸው እወዳለሁ። በአካባቢ ያሉትም በወረዳ በክፍለ ከተማ ያሉ ወንድሞቻችን የደን ጥበቃም እያገዙን፣ ፈተና ቢኖርም አብረው ፈተናውን እኛ ጋር እየተጋፈጡ ለዚህ ሁሉ ነገር እንድንበቃ አድርገዋል። ምስጋና አቅርቡላቸው በእውነት ለነሱ። ይሄም ብቻ አይደለም፣ የዛሬ ወር የቤተ ክርስቲያን በፈተና ከዚህ ቢደርስ በጸጋ ደግሞ ለክብር በቅቶ ብፁዓን አባቶቻችን አበው ሊቃነ ጳጳሳት መምህራን ወንጌል የየአገረ ስብከቱ የአገረ ስብከታችን ስራ አስኪያጅ የየክፍለ ከተማ ስራ አስኪያጅ መምሪዎች የአድባራት የገዳማት አስተዳዳሪዎች እንዲሁም የሚመለከታቸው የአድባራት የገዳማቱ አገልጋይ መምህራን ዘማሪያን ሰባኪያን ወንጌል ባሉበት በደማቅ ሁኔታ ልናከብር በዝግጅት ላይ ነው ያሉ። ጻድቁ አባታችን ከብረዋል። ከእናታቸው ማኅፀን ገና ሳይወለዱ ለዚህ ክብር በቅተዋል። እኛንን የምንከብረውና በዚያው እግር መንገድ ሁላችሁ መታችሁ ለዚያ ቀን በረከት ጻድቁ ጠርተዋቸዋል። ከላይ ከሰማይቷ ከቅዱስ አርሴማ የጻድቁ አባታችን የአቡነ እጨጌ ዮሐንስና የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ ጽላት ወይም የክብሩ ታቦት ወደ ቤተ መቅደሱ ወደ አዲሱ ቤተ መቅደስ መጥቶ የሚገባበት እለት ነው። የዚያ ቀን አድርሶን ለበረከት እንድንበቃ መድኃኔዓለም ይፍቀድልን። መድረኩን ለመንፈስ ቅዱስና ለሊቀ ትጉሃን ባይታዊ ገብረ መስቀል ኃይለ መስቀል አስረክባለሁ። መንፈስ ቅዱስ ለእሳቸው የሚናገሩበት ለእኛ ሴሜጀሩ አድሮ እስከ መጨረሻው ጸንተን መልካም የሆነውን ፍሬ ተመግበን ዘላለም መንግስቱን ጽድቁ እንድኖር ፈቃዱንልን። ይቆየን። ወደ አባታችን በመላው ዓለም ሆናችሁ የምትከታተሉን አሁን የምንገኝበት ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ስር ወይራ ሰፈር ገነተ ሰማይ ቅድስት አርሴማና
አቡነ እጨጌ ዮሐንስ ቤተክርስቲያን እንገኛለን። ይህ የምታዩት ቤተክርስቲያን እነሆ ለመመረቅ አንድ ወር ይቀረዋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። የአቡነ እጨጌ ዮሐንስ ቤተክርስቲያን እንግዲህ እግዚአብሔር በፈቀደላቸው አባቶቻችን ሰበካ ጉባኤና የልማት ኮሚቴ ቅንጅት በዚህ መልኩ አሳምረውታል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አሁንም የኒ ድርሻ የኒ አሻራ ሳይገባበት እንዳይመረቅ የምትሉ 1052949726 የኔም ለአቡነ እጨጌ ዮሐንስ አሻራዬ ድረስ። አቡነ እጨጌ ዮሐንስ ባለንበት ባርኩን የምትሉ በአገር ውስጥም ሆነ በውጭ አገር ባላችሁበት ሆናችሁ በንግድ ባንክ የወይራ ሰፈር ገነተ ሰማይ ቅድስት አርሴማና አቡነ እጨጌ ዮሐንስ ቤተ ክርስቲያን ብላችሁ መላክ የምትችሉበትን ነግሬያቸዋለሁ። ሌላው ይህ ስራው እየተጠናቀቀ ነው ያለው። አሁን ኮርኒስ ላይ ነው ያሉት። ቤተ ክርስቲያኑ በአንድ ወር ውስጥ ተጠናቆ ለመመረቅ የሚያስፈልግ ነገር አለ። እግዚአብሔር የፈቀደላችሁም ተዘጋጁ። ዙ ውስጥ ካላችሁ ወይንም አሻራውን የሚያሳርፍ እንዲዘጋጅ የመቅደሷ ታቦቱ የሚያርፍበት ቤተ መቅደሱ 30 ካሬ ምንጣፍ ያስፈልጋል። ቅኔ ማህሌቱና የዙሪያው ውስጡ 102 ካሬ ምንጣፍ ያስፈልጋል። ሌላው ደግሞ ይሄ የተቀመጣችሁበት ቦታ ትንሽ መስፋት አለበት። ታቦቱ እንዲዞር ማለት ነው። ታቦት መዞሪያ መሰራት አለበት። ሰው መቀመጫ መሰራት አለበት። እነዚህ ዙሪያውን ታቦቱ የሚዞርበት ለማዘጋጀትና ከምርቃቱ በፊት እንዲያውም ከነገ ማስከኞ ጀምሮ ይህ ዙሪያው የሚደለደልበት ቀን ነው። ዙሪያውን ተደልድሎ ዙሪያውን ተነጥፎ በዚህ መሰረት እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ተስተካክሎ ሐምሌ 29 የዛሬ ወር 2016 ይመረቃል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ይህ የእግዚአብሔር ፈቃድ ነው። እንግዲህ አባታችን ሊቀ ኅሩያን ስብሐት በአየ እድለኛ ናቸው። በሄዱበት ሁሉ ቤተ ክርስቲያን ይሰራሉ። እንግዲህ ቅድም እንደነገሯችሁ እኔ አሁን እዚህ ሳገኛቸው ሶስተኛ ቤተ ክርስቲያን እየሰሩ ነው። እዛ ጀሞ አማኑኤልንም እራሳቸው ናቸው ያሰሩት። እየሰሩ ነው ያገኘኋቸው። ጀሞ ልደታ ተራራው ላይ ወጥተው ቤተክርስቲያኑን እየሰሩ ነው ያገኘኋቸው። አሁን ደግሞ እዚህ መጥተው አቡነ እጨጌ ዮሐንስን እየሰሩ ነው ያገኘኋቸው። እኔ ስራ የሚሰራ ሰው ደስ ይለኛል። ክብር ለመድኃኔዓለም ይሁን። ስለዚህ ካህናቱ፣ ሰበካ ጉባኤው፣ አስተዳዳሪው በዚህ ቅንጅት በዚህ ፍጥነት እዚህ ስላደረሱ እባካችሁ እግዚአብሔርን አመስግኑላቸው። እኛ የምናገለግለው በነፃ ነው። አባታችን እንዳሉት የስብከትም ሆነ የሚዲያም ሆነ በቴሌቪዥንም ሆነ በመድረክ በሁሉም ነገር 46 ዓመት በነፃ ነው የምናገለግለው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ደሞዝ አለው። ለእኛ የሚከፍለን ለእኛ የሚሰጠን ደሞዝ አለው እግዚአብሔር። ስለዚህ እኛ ከየማንኛውም ቤተክርስቲያን ከማንም ምንም ሳንቲም ተቀብለን አናውቅም። እግዚአብሔር የተመሰገነ ይሁን። በነፃ እናገለግላለን። እግዚአብሔር ይጨምራል ክብሩን። ክብር ለሱ ይሁን። እግዚአብሔር የተመሰገነ ይሁን። አሁን ድንቅ ምስክርነት እንሰማለን። እሺ፣ አሁን እስቲ ባንደበትሽ ተናገሪ።
እሺ ጸጌ ዮሐንስ ያደረጉልኝን ለመመስከር ነው። እግዚአብሔር ሁሌም ከፍ ይበለኝ ተደረገው ለሁሉም ለጎደለበት ይሙላ። አይሽ ማልቀስ አይደል ተናገር። በትዳር 8 አመት ነበር የቆየሁት። በልጅ እንዲባርኩኝ ሁሌ ጠይቃቸዋለሁ። በ8 አመት የመንታ ልጆች እናቶኛለሁ። ክብር ለአባቶች። ወንዴራከዝ ወንዶች ሁለት ወንዶ ማና ማተባሉ ክርስትና ስማቸው ተክለ መድንና ገብረ ዮሐንስ። ተክለ መድንና ገብረ ዮሐንስ። ገብረ ዮሐንስ መንታ ልጃሽ ያሳድግልሽ። እልል በሉላት እስቲ። እውላችሁ 8 አመት አልቀሳለች። 8 አመት አቡነ እጨጌ ዮሐንስን ተማጽናለች። አቡነ እጨጌ ዮሐንስ ልስጡኝ አስታክፉኝ ስትል እሷ የለመነችው አንድ ልጅ ነበር። ግን ሁለት ልጅ አስታቀፋት። ልንበርላት። ክብር ለመድኃኔ ዓለም። ክብር ለአቡነ እጨጌ ዮሐንስ። አመስግኑ እግዚአብሔር። ይሄው ነው። አያችሁ፣ ከልባችሁኑ ከልባችሁኑ የተጠራችሁበትን አውቁ ወገኔ። ከልቡ የመጣ በእውነት የተናገረ ይፈጸምለታል፣ ይሆንለታል። እግዚአብሔር ያስታቀፈሽን ያሳድግልሽ፣ መልካም ልጆች ያድርግልሽ። አቡነ እጨጌ ከካንሰር በሽታ አድነውኛል። ፍቅርተ ማርያም ነኝ። ይኸው የጣቴን ወርቅ ሰጥቻለዋል። በልል በሉላል። ይኸው የማይድነውን በሽታ እንዲህ ነው አድነዋታል። እልል በሉ ለመስግኑ። ክብር ለሱ ይሁን። ተወልደ መድህን እኚህ አባት ምንጣፉን በሙሉ እኔ ነኝ የማነጥፈው፣ ቀድሜ አስመዝግብ ያለ ብሏል። እልል በሏቸው። በሙሉ ምንጣፉን ተችሏል። በደንብ አድርጋችሁ እግዚአብሔርን አመስግኑላቸው። በመላው ዓለም ደግሞ በእማማ ሚዲያ ስትከታተሉ የነበራችሁ ይህ የሚደንቅ ታምራዊ ቦታ በጣም ብዙዎች ከካንሰርና ከተለያየ ደዌ የተፈወሱበት፣ እንግዲህ የዛሬ ወር ደግሞ የጻድቁ አባታችን የአቡነ እጨጌ ዮሐንስ የእረፍት በዓላቸው ነው። በዚህ የእረፍት በዓላቸው ደግሞ ይህ የምትመለከቱት ቤተ መቅደስ አምሮ ደምቆ ይመረቃል። እግዚአብሔር ይመስገን። አመስግኑ እግዚአብሔር በዚያ ቀን በሰላም አድርሶን እዚሁ ክብረ በዓሉን ለማክበር ያብቃን። ወደ ክቡር አባታችን ወስዳችኋል። እግዚአብሔር አምላክ በበረከት አብዝቶ ይባርካችሁ ይቀድሳችሁ። ሕፃናቱን አሳድጎ አረጋውያን በእድሜ በጸጋ ጠብቆ በቸርነቱ ብዛት ዓለምን እንዲጠብቅልን በእውነት መጠራታችሁን እወቁ በሚል ርዕስ እነ ጳውሎስ እነ ጴጥሮስ እነ ሲላስ ዛሬ በዚህ መድረክ ተገልጸዋል። በእውነት እግዚአብሔርን አመስግኑ እስቲ። በእውነት ይሄ አገላለጥ የመንፈስ ቅዱስ ስጦታ ነው። በጠየቅነው ልክ አብዝተው እንዲባርኩን ፈቃድ ይሁንልን። ጤንነት የጎደለን ጤንነታችን ይሙሉልን። ሀብት የጎደለን ሀብት፣ ቤት ያጣን ቤት፣ እድሜ ያጣን እድሜ እንዲጨምሩልን፣ እንዲሁም ደግሞ ልጅ ያጣን ልጅ እንዲሰጡን። ሁሉን ነገር የሚሳናቸው ነገር የለምና አሟልተው እንዲሰጡን ፈቃድ ይሁንልን። የጻድቁ ምልጃ ይለየን። ይቆየን አባታችን ይብለን ጸልይ።